ተመልካቾቻችን አሁን ደግሞ ከእንግዳ ጋር ሆነን ተመልሰናል። እንግዲህ እንግዳችን አቶ አዝመራው ሙሉ አለም ነው የሚባሉት በመድኃኒት ፈንድና አቅርቦት ኤጀንሲ የመድኃኒትና የሕክምና መገልገያዎች ኮንትራት አስተዳደር ዳይሬክተር ናቸው። አቶ አዝመራው እንኳን ደህና መጡ። በጣም እናመሰግናለን ስለተገኙ። እንግዳችንን የጋበዝንበት ምክንያት አለን። በትናንትናው ዕለት በምሽቱ ፋና ዘጠናችን የስኳር ህሙማን በከተማችን ፈልገው ስላጡት የኢንሱሊን መድኃኒት የተመለከተ አንድ ዘገባን ሰርተን ነበረ። የስኳር ህሙማን የመድኃኒት ቤት ባለሙያዎች እንዲሁም ደግሞ መድኃኒቱን ማጣት ለህሙማን ምን ማለት ነው የሚለውን የህክምና ባለሙያ ጭምር አካተን ያዘጋጀነው ዘገባ ነበር። በዋናነት ሁለት ነገሮችን ለይቶ ማወቅ ተገቢ ነው። ኤጀንሲያችን በዋናነት የተቋቋመው ለመንግስት ጤና ተቋማት ለማቅረብ ነው። የግል ጤና ተቋማት የሚያገኙት ከግል አስመጪዎች ነው። ወደዚች ሀገር መድኃኒት የሚያስገቡት ያው ለመንግስት ጤና ተቋማት የመድኃኒት ፈንድና አቅርቦት ኤጀንሲ ያቀርባል። ለግል ጤና ተቋማት ደግሞ ከግል ያገኛሉ በዋናነት ማለት ነው። ነገር ግን ለግል ጤና ተቋማትም በተለይ በግል አለመቅረቡ ሲረጋገጥና በጥናት ተመስርቶ በተወሰነ መልኩ ማቅረብ ያለብን ነገር እናቀርባለን። አሁን እዚህ ዜናው ላይ መከታተል እንደቻል ነው አብዛኛዎች ያገኙ ያልሆኑት የግል ጤና ተቋማት ናቸው። ይህም ማለት እንግዲህ በቀላሉ መረዳት እንደሚቻለው የግል አስመጪዎች በበቂ መጠን እያስገቡ እንዳልሆነ ነው መረዳት የሚቻለው። ይሄንም ከዜናው በተጨማሪ በእኛ በምናቀርበው እና በፍላጎቱ ከፍተኛ መጨመር ይታያል። ባለፈው አመት ከ30,000 በወር የማይበልጥ ነበር ፍጆታው። መስከረም ላይ ወደ 60,000 ገደማ ተጠጋ በሚል ሰፊ ዜና ተሰርቶ ነበር። በሌሎች ሚዲያዎችም እኛም ሚዲያ ላይ ይህን መረጃ ሰጥተን ነበር። ፍላጎቱ በከፍተኛ ሁኔታ እየጨመረ ነው። ይህ ማለት የግል አስመጪዎች በበቂ መጠን እያስመጡ እንዳልሆነና በግል ጤና ተቋማት ታክሞ ከግል የመድኃኒት ቤቶች መድኃኒቱን ያገኙ የነበሩ ሰዎች እያገኙ እንዳልሆነ መረዳት ይቻላል። በእኛ በኩል ግን ከዚህ በፊት ሲቀርብ ከነበረው በበለጠ ችግሩን በመረዳት በበለጠ በቂ መጠን እየገባ ነው። አሁንም በቂ መጠን አለ። የመንግስት ጤና ተቋማት እና እነዚህ ኮሚኒቲ ፋርማሲ የሚባሉት የከነማ ቀይ መስቀል በበቂ መጠን እየሰጠን ነው። ባልደረቦቻችን ግን በእነዚህም ተቋማት ተዘዋውሮ አይተው ነበረ። በግሎቹ ብቻ ሳይሆን በመንግስት ተቋማትም መድኃኒቱ የለም። እንግዲህ ከጥቁር አንበሳው ዜና መረዳት እንደቻል ነው የእኛም ስርጭት እንደሚያሳየው ከመስከረም ጀምሮ 2010 ጀምሮ ወደ 410,000 ያህል አሰራጭተናል። አሁንም በቂ መጠን በክምችት አለ። ሁሉም የመንግስት ተቋማትና እነዚህ አሁን የጠቀስኳቸው ቀይ መስቀልና የከነማ ፋርማሲዎች እየጠየቁ እየወሰዱ ነው። እንግዲህ ያለው መረጃ ይሄ ነው። በተመሳሳይ እነዚህ ችግሮች ለምንድን ነው እየተፈጠሩ ያሉት፣ ከታች በተለይ ከመንግስት ተቋማት ለምንድን ነው እየተፈጠሩ ያሉት የሚሉትን በዝርዝር ማየት እና በሂደት መከታተል የሚያስፈልግ መስሎ ይታያል። እነሱን አይታችኋል? ምናልባት አሁን እርስዎ እንደሚሉት መድኃኒቶቹ በበቂ ሁኔታ በተለይም ደግሞ በመንግስት ተቋማት ተከፋፍሏል። እኛ ደግሞ ምልከታ አድርገናል፣ በየቦታው ተዘዋውረን አይተናል። የመንግስት ተቋማትን ፋርማሲዎችም እነዚህን መድኃኒቶች አልያዙም። ስለዚህ የቱ ጋር ነው ችግሩ ያለው? መድኃኒቱ ካለ ለምንድን ነው የማይሰጧቸው ለህመምተኞቹ? እንግዲህ ከተረዳን አዲስ አበባ ከተማ ብቻ አዲስ አበባና አዲስ አበባ ዙሪያ ያሉ አዲስ አበባ ቅርንጫፍ አለን እኛ። በአዲስ አበባ ቅርንጫፍ ብቻ 124,000 ያህል ማሰራጨት ችለናል። በቅርብ ባለፉት 2-3 ወራቶች አዲስ አበባና አዲስ አበባ አካባቢዋ ይሄ መድኃኒት በትክክል በአግባቡ ለተጠቃሚዎች እየደረሰ ነው ወይ የሚለውን የበለጠ ማጣራትና ማየት ይጠይቃል። ሌላው የስኳር በሽታ መድኃኒት ጠፍቷል በሚል እሳቤ አንዳንድ ታካሚዎች ከሚፈልጉት በላይ ወይም መውሰድ ከሚገባቸው የሁለት ወር ወይም የሶስት ወር በላይ በእጃቸው የማከማቸት ሂደት አለ። ስኳር በሽታ መድኃኒት ይጠፋል በሚል እሳቤ ማለት ነው። አሁን ህብረተሰቡ መረዳት ያለበት መድኃኒቱ በመንግስት ተቋማትና አሁን በጠቀስኳቸው በበቂ መጠን እያሰራጨን ነው። ወደፊትም በቂ መጠን አለን። በክምችት ኦልሞስት ወደ 326 የሚሆን ከሳምንት በፊት ባለ መረጃ በዋናው መስሪያ ቤትና በኤጀንሲው ቅርንጫፎች
ክምችት አለን። በግዢ ሂደት ላይ ጠቅላላ በመዋቅሩ በአውታሩ ማለት ነው ከ1.6 ሚሊዮን ቢያል በላይ አለን በግዢ ሂደት ላይ አለ። በቅርቡ ጸድቆ ወደ እንትን የሚገባ 1.2 ሚሊዮን ገደማ ኦሬዲ የተገዛና ፓይፕላይን ላይ አለ። ፌብሩዋሪ ውስጥ የሚገባ ወደ 336,000 ቢያል አለን። ስለዚህ በቂ ክምችት አለ። ህብረተሰቡ ስጋት ሳይገባው የመንግስትና የመንግስት ሆስፒታሎችና የኮሚኒቲ ፋርማሲዎች ቅድም የተከስኳቸው ኮሚኒቲ ፋርማሲዎች ጋር ሂዶ ማግኘት ይችላል። ግን አቶ አዝመራው አንድ ጥያቄ እዚህ ላይ ላነሳና ደጋግሞ እርሶ እየነገሩን ያሉት በመንግስት ተቋማት ይሄ የመድኃኒት ክምችት እንዳለ ነው። የግሎቹ ጋር ደግሞ ይሄንን አጥተዋል። እነዚህ ዜጎች አይደሉም ወይ? ለምንስ ያጣሉ? የስኳር መድኃኒት ማጣታቸው ደግሞ ለከፋ የጤና ጉዳትና አልፎም ለሞት ይዳርጋል። እነዚህስ እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩት ኤጀንሲ በዋናነት የተቋቋመው ለመንግስት ጤና ተቋማት በተመጣጣኝ ዋጋ በተመጠነ ዋጋ እንዲቀርብ ማድረግ ነው፣ መድኃኒትን ማቅረብ ነው። በግሉ ክፍተቶች ሲኖሩ የግሉ መድረስ ካልቻለና እነዚህ በጥናት ተመስርተው የሚደረጉ ናቸው። ይሄ ግን አሁን እየተገነዘብን ያለ ነው፣ ባለፉት አጭር ወራቶች የተፈጠረ ችግር ነው። እነዚህን ጥናት ተደርጎ ወደፊት የግሉ ለምን እያቀረበ አይደለም፣ እኛስ እንዴት ነው የሚመሸጠው? እስከዛውስ ጊዜ የሚሰጥ አይደለም የሚለው ይሄ በሽታ ጊዜ የሚሰጥ አይደለም። እስከዛውስ ይሄን በመረዳት ማህበረሰቡ አሁን የጠቀስኳቸው የግል የመንግስትና የኮሚኒቲ ፋርማሲ ወደምንላቸው ሂዶ ማግኘት ይችላል። አቶ አዝመራው ሄዱኩ እንዴት ነው ማድረግ የሚችሉት? ሄደው አላገኙም፣ እርስዎ አቅርቦቱ አለ ይላሉ፣ ህብረተሰቡ እየሄደ አላገኙም። ስለዚህ ዜናው ላይ መከታተል ልቻል ነው ጥቁር አንበሳ ሆስፒታል ላይ ያለው እሱ ነው። አሁን ትልቁ የሚሆነው ፕሪስክሪፕሽን ከግል ጤና ተቋማት ፕሪስክሪፕሽን አምጥተው ይወስዳሉ። አሁን ይሄ ስጋቱ ስላለ ብክነትም ይፈጠራል በሚል ሰዎቹ በዛው ጤና ተቋም በመንግስት ጤና ተቋም ተመርምረው ማግኘት አለባቸው፣ ወይም በግል ጤና ተቋም ከተመረመሩ የጠቀስኳቸው የቀይ መስቀልና ከነማ መንግስት ያቋቋማቸው ህብረተሰቡን በተመጣጣኝ ዋጋ እንዲያገለግሉ ያቋቋማቸው ላይ እንዲያገኙ ነው የሚታሰበው። ከዛ ውጭ ግን ለግል ሰተን ግሎችን መቆጣጠር አንችልም፣ ዋጋ መተመን አንችልም። እኛ በተመጣጣኝ ዋጋ ለህብረተሰቡ መድኃኒት ለማድረስ የተቋቋመ ድርጅት እስከሆነ ድረስ እነዚህ ነገሮች ማድረግ አይቻልም። ስለዚህ ጥቁር አንበሳ ያሉትን የመንግስት ፋርማሲዎች ጠይቀን ነበር። እነሱ አሁን እንደሚባለው ለግሎቹ አንሰጥም፣ እንዲያውም ለሆስፒታሉ ተጠቃሚዎች፣ ታካሚዎች ብቻ ነው መድኃኒቱን በመስጠት ያሉትና ይህስ እንዴት ነው የሚታየው? እኔም ከእናንተ ጋር እናንተ የሰራችሁትን ዜና መረዳት እንደቻልኩት ጥቁር አንበሳ ላይ በእኛ በኩል ለእኛ ከስተመሮቻችን በቂ ክምችት አለን። ከውጭ ለሚመጡት ከግል ተመርምሮ ፕሪስክሪፕሽን ይዘው ለሚመጡት ግን አንሰጥም ነው ያሉት። አንሰጥም። ይሄም የጠቀስኩት ምክንያት ነው። ዋናው ምክንያት ከግል የሚመጡት ከግል ከመንግስት ተቋም ተመርምረው ከመንግስት ተቋም ክትትል የሚያደርጉ ካልሆነ በቀር ይህን መድኃኒት ላላስፈላጊ ላይን ገብቶ አላስፈላጊ ጥቅም አግበስባሾች መጠቀም የለባቸውም። አላስፈላጊ ሞት ሊከሰት ይችላል እኮ ያን አላስፈላጊ በህግ በማስከበር ሂደቱ ላይ አሁን ይሄ ጊዜ የሚሰጥ አይደለም እያልን ነው። እርስዎ ደግሞ ያሉን በመንግስት ተቋማት ብቻ ይሰጣል ነው። እነዚህ ዜጎች አይደሉም ወይ? ይህንን አስረግጠው እንዲነግሩ ነው የምፈልገው። ዜጎች ናቸው። ዜጎቹ ማግኘት ያለባቸውን ቦታም እየጠቀስን ነው። ከነማ ከግል ታክመው ከግል ፕሪስክሪፕሽን ይዘው የሚመጡ ከነማ ወይም ቀይ መስቀል ሄደው ማግኘት ይችላሉ። የመንግስት ጤና ተቋማት ላይ ያሉት የመንግስት ጤና ተቋም ሆስፒታሎቻችን ላይ በቂ ክምችት አለ። ዜናው ላይ መረዳት ይቻላል። አቶ አዝመራው ችግሩ ተከስቷል። እጥረቱ በእኛ በኩል በአቅርቦት በኩል በእኛ በኩል ለመንግስት ጤና ተቋማት እስካሁን በነበረው ፍጆታም አሁን የጨመረውን በቅርብ ጊዜ የጨመረውን ፍጆታም መሰረት አድርገን በቂ ክምችት እያስገባን ነው። በቂ ክምችት በእጃችን አለ። ምናልባት የግሉ አስመጪዎች የግል አቅራቢዎች ማቀርቡ ከሆነ አሁንም መረዳት እንደቻልነው ዜናው ላይ እሱ ጥናት ተደርጎ የግል መድኃኒት ቤቶችን የምናስተናግድበት ነገር ይፈጠራል። ግን ለጊዜው አሁን ባለኝ እኔ መወሰንና መናገር በምችለው መጠን ታካሚዎች መሞት የለባቸውም፣ መድኃኒት ማጣት የለባቸውም። እኔም አውቃለሁ፣ ባለሙያ ነኝ። መድኃኒቱን ካላገኙ ሰዎች ላላስፈላጊ ኮምፕሊኬሽን ውስጥ ይገባሉ፣ እንደተባለውም ለሞት ይዳረጋሉ። ስለዚህ እንደዛ ከመሆኑ በፊት መድኃኒቱ እነዚህ አሁን የጠቀስኳቸው የመንግስት
ተቋማት ላይ ለሚታከሙ የመንግስት ተቋማት ላይ የግል ጤና ተቋም ላይ ለሚታከሙ የግል የኮሚኒቲ ፋርማሲዎች ከነማዎችና ቀይ መስቀል ላይ መድኃኒቱን በበቂ መጠን ስላለ እዛ ማግኘት ይችላሉ። እነዚህ ችግሮች እዛም የለም የሚል የሚደበቅ ነገር ካለ መረጃው ህብረተሰቡ ጥቆማ ማቅረብ ይችላል። ተከታትለን ምን ያልሰጠነ ለማን አደረስከው የሚለውን ተከታትለን ማስፈጸም እንችላለን። መልካም። አቶ አዝመራ ሙላለም በመድኃኒት ፈንድና አቅርቦት ኤጀንሲ የመድኃኒት እንዲሁም የህክምና መገልገያዎች ኮንትራት አስተዳደር ዳይሬክተር ናቸው። እንግዲህ ተመልካቾቻችን የእሳቸውን ምላሽ ይዘን ቀርበናል። በዘገባዎቻችን እንደተመለከትነው ደግሞ ታማሚዎች የሰጡን አስተያየት አለ። በተከታይ ችግሩ ማንጋ ነው ያለው፣ ምን እየተከናወነው የሚለውን ደግሞ ለውጥም ካለ ሂደቱን እየተከታተልን ለእናንተ እናቀርባለን።